በቅድሚያም የሀገር ውስጥ ዜና በኢትዮጵያ ፕሪምየር ሊግ 24ተኛ ሳምንት ጨዋታዎች ላይ የዲሲፕሊን ውሳኔ ተላለፈ የባንቻዩ አበራን ዘገባ ባልደረባችን ማዛ ሀይሌ እንደሚከተለው ታቀርበዋለች የኢትዮጵያ ፕሪምየር ሊግ ውድድርእና አመራር ስነ ስርዓት ኮሚቴ ግንቦታ አምስት ሁለት ሺ አስራ ስድስት ምረት ባደረገው ስብሰባ የተደረጉ የኢትዮጵያ ፕሪምየር ሊግ ጨዋታዎች ከዳኞች ና ከታዛቢዎች የቀረቡለትን የዲሲፕሊን ሪፖርት ከመረመረ በኋላ ውሳኔዎችን አሳልፏል በሳምንቱ መርሃ ግብር በአምስት ተጫዋቾች ላይም የዲሲፕሊን ውሳኔዎች ተላልፈዋል አዲስ ግዴ ከኢትዮጵያ ንግድ ባንክ መሳ ያገኘው ከባህር ዳር ከነማ ብሩክ ማርቆስ ና ዳዋ ሁጤሳ ከሀዲያ ሆሳና በሳምንቱ ጨዋታ አምስተኛ የቢጫ ካርድ መመልከታቸውን ተከትሎ ለፈጸሙ ጥፋት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት አንድ ጨዋታ እንዲታገዱ ና በተጨማሪ የገንዘብ ቅጣት አንድ መቶ ብር እንዲከፍሉ ሲወሰን በተጨማሪ ናትናኤል ሴሮ ካውላይ ዲቻ ሁለተኛ ቢጫ ካርድ ጥፋት በመፈጸሙ በቀይ ካርድ ከጨዋታ ሜዳ የተወገደ ሲሆን ለፈጸመው ጥፋት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት አንድ ጨዋታ እንዲታገር ተወስኗል በተጨማሪም ለወላይታ ዲቻ ና ሲዳማ ቡና የቡድን መሪዎች የፕሪምየር ሊጉ ውድድርና ስነ ስርአት ኮሚቴ በቀጣይ ቀናት ለማነጋገር ጥሪ ማስተላለፉንም ተነግሯል በሳምንቱ በተደረጉ መርሃ ግብሮች በተደረጉ ጨዋታዎች አምስቱ በመሸናነፍ ቀሪ ሶስቱ ደግሞ ባቻ ውጤት ሲጠናቀቁ 17 ጎሎች በ15 ተጫዋቾችም ተቆጥረዋል ቢጫ ካርድ ለተጫዋቾችና ቡድን አመራሮች ሲመዘዙ አንድ ቀይ ካርድ ተመዝግቧል